ኢየሱስ ክርስቶስ በመንደር ላይ ሳለ አምኖን ይድኑ ለሚሹ ሁሉ እምነት ዘር ቀለም አልጠየቀም አንድ ቃል ብቻ ልትድን ትወዳለህን ሃይማኖቴ ሙስሊም ተከታይ ነኝ አባቴ በጣም ግማሽ ፓርቱን ፓራላይዝ አርጎት አዋሳ አላቲዮን ሆስፒታል አስተኝተውት ነበር ከሚገርማቹ ነገር በጀርባው ነው የሚተኛው መንቀሳቀስ አይችልም ይሄ እንዳለ በቃ ፓራላይዝ ነው አይሰራም አፉም ዱዳ አርጎታል ደፍኖታል ማለት ነው እህት አለችኝ አረብ ሀገር የምትኖር በዩቲዩብ ቻናሉን ትከታተላለች ከዛ ደወለችልኝና ደብረዘይት የሚባል ሀገር አንድ ነብይ አለ በጣም በጣም ታሪክ ነው የሚሰራው እዛ ቤትና ቀጥ ብለሽ እዛ ሂጂ አለችኝ ባስጨናቂና ውጥርጥር ባለ መንገድ ውስጥ ሰው ሳይለይ ፍቅሩን በትንቢት ቃል ገለጠ አረብ ሀገር እህት ያላት ሴት አለች እቺ እህቴ መምጣት አልቻለችም የሚገርመው ነገር እሷ እንደላከችኝ ማለት ነው ከአረብ ሀገር እህትሽ በቴሌግራም ፎቶ የላከችልሽ ብሎ ሲለኝ በጣም ነው የደነገጥኩት በእውነት የዛሬ 15 ቀን አባቴ ጁማ ሊሰግድ ዱ ሲያደር ከቀኝ ፓርቱ ፓራላይዝ ሆናፉ ማይናገርም ፎቶ ነው ይጋላሰ የኔ አባ ከዛ ፓራላይዝ ሆነና ደወለችልኝና ለኔ አክራሪ ናቸው ቤተሰቦቼ ማለት ነው ይገሉሻልና ተደብቀሽ ደብረዘይት ሂጂ ብላ ብር አስገባችልኝ ቤተሰብ ሁሉ የታሰረበት ምክንያት አለ እሱ ጋር ቀጥ ብለሽ ሂጂ አለበለዚያ አባቴ አንድ ነገር ቢሆን ባንቺ ነውና ሂጂ ቀጥ ብለሽ እሱ ጋር ሂጂ አለችሽ እሱ ቤት ሂጂ ሌላ ቦታ እንዳትሄጂ አለችሽ ሃይማኖት አንጠይቅም አይ ፕሮፌሳይ ኤንን ሙስሊም አባትሽን በኢየሱስ ስም ከዚህ ከፓራሊሲስ ስፒሪት ተፈታ በኢየሱስ ስም አሁንም አምነውና መዳንሽ ተለመጡ ሁሉ ዛሬ የፎስጁ እየሰራች ነው እኔም አመኘ ተቀብዬ ዘይት እጄ ተነስቼ ሄድኩኝ አባቴን ዘይቱን አፉንም እንደ ኡነት እህቴ አረብ ሀገር እየተሰቃየች ነው ነብይ ደረሰ ጋር ሁሌ ትለኛለች የሷ አምላክ ኡነት አንተ ማርልኝ ብዬ አባሁትና እኔ ከቤት ወጥቼ ጠፋው እየደወልኩ ጠይቃለሁ እህቴ ደወለችልኝና ሉባባ ሰማሽ አለች ምንድነው ስላት የኛ ኢየሱስ እንደዚህ ነው አየሽ አይደለም አለች እንኳን ሊራመድ ማለት ነው ከተቀመጠበት እንኳን አይነሳም ነበር ዱዳ የነበረው ማፉ ተከፍቷል እንደ ድሮ ነው በስልክ ያወራኝ አለች እኔ ኢትዮጵያ እስከመመጣ ድረስ ጨንቆኛል እንደመጣው ቤተሰቦቼ ጋር አልሄድም አለች ቀጥታ እሱ ጋር ሄጄ ጌታን ተቀብዬ ነው እኔ ወደ ቤተሰብ የምመለሰው ብላኛለች ከተለያየ እምነት ያላችሁ ዛሬም ኢየሱስ ክርስቶስ አምላካችን መድኃኒታችንና ጌታችን ይፈውሳችኋል ወደ ጌታ ነው ተባረኩ እኔ ስሜ ሉባባ ዩሱፍ ይባላል የመጣሁት ከይርጋ ጨፌ የሚባል ሀገር ነው ሃይማኖቴ የሙስሊም ተከታይ ነኝ እና እኔ የሆነልኝ ማለት ነው የዛሬ ወር አካባቢ አባቴ በጣም ግማሽ ፓርቱን ፓራላይዝ አርጎት አዋሳ አላቲዮን ሆስፒታል አስተኝተውት ነበር እና አዛም አውጡት ብለው አውጥተው ቤት ውስጥ አስቀምጠነው ነበር ከዛ አንድ እህት አለችኝ አረብ ሀገር የምትኖር በዩቲዩብ ቻናሉን ትከታተላለች ከዛ ደወለችልኝና እንትን ደብረዘይት የሚባል ሀገር አንድ ነብይ አለ በጣም በጣም ታሪክ ነው የሚሰራው እዛ ቤትና ቀጥ ብለሽ እዛ ሂጂ አለችኝ ስትለኝ እኔ ስለ እንደዚህ አይነት ነገር መጥቼ ምንም አይቼም አላቅም አልሄድም እኔ ማላቅበት እንደዚህ አይነት ቦታ አልሄድም ስላት አንቺ ከሄድሽ እዛ ቦታ ከረገጥሽ አንቺ ራስሽ ተደስተሽ ሁሌ ሊሂድ ነው የምትይኝ ሂጂ ባክሽ ብላ ብር ትራንስፖርት ብር ላከችልኝ ይሄው የሱንም ፎቶ ብላ የእግዚአብሔርን ሰው ፎቶ በቴሌግራም ላከችልኝና ተነስቼ መጣው አገሩን አላቀም መጥቼ እዚ 3 ቀን ምናምን አልጋ ይዤ አድሬ እዛ ጋር ቁጭ ብዬ ነበር አጋጣሚ የእግዚአብሔር ሰው እየጸለየ እንደዚህ ስልኬን እንደዚህ አድርጌ እሱ ሲጸልይ እኔ ስልኬን ይዤ ቆሜያለሁ የሚገርመው ነገር እሷ እንደላከችኝ ማለት ነው ምንም አላለኝም ከአረብ ሀገር እህትሽ በቴሌግራም ፎቶ የላከችልሽ ብሎ ሲለኝ በጣም ነው የደነገጥኩት በእውነት ደንግጬ ወጣው ከዛ ጸለየልኝ እግዚአብሔር ሰው አንቺ እዚህ ያለሽ እግዚአብሔር ቤት ገብቶ ነገርሽን ሁሉ ይሰራል አለኝ እኔም አመኘ ተቀብዬ ስቲከርና የሆነ ዘይት እጄ ተነስቼ ሄድኩኝ ከዛ ቤት ስገባ ያው ትንሽ ወንድሞቼ እህቶቼም ያው የእስልምና ሃይማኖት ተከታይ ስለሆኑ እንደዚህ አይነት ነገር አይወዱም ታውቃላችሁ ከዛ
ምንም አላልኩ ማክሮፎኛል ገብቼ ቁጫልኩ እነሱ ሲወጡልኝ ቶሎ በፍጥነት አባቴን ዘይቱን አፉንም እንደውነት እህቴ አረብ ሀገር እየተሰቃየች ነው ነብይ ደረሰ ጋር ሁሌት ለኛለች የሷ አምላክ ሁነት አንተ ማርልኝ ብዬ አፉንም ቀብቼ ከሚገርማቹ ነገር በጀርባው ነው የሚተኛው መንቀሳቀስ አይችልም ይሄ እንዳለ በቃ ፓራላይዝ ነው አይሰራም አፉም ዱዳ አርጎታል ደፍኖታል ማለት ነው ቀባሁትና እኔ ከቤት ወጥቼ ጠፋው የሆነ ሀገር ነው ምኖረው ወደዛ ሄድኩኝ ከዛ እህቴ እየደወልኩ ጠይቃለሁ እቴ ደወለችልኝና ሉባባ ሰማሽ አለችኝ አዎ ምንድነው ስላት የኛ ኢየሱስ እንደዚህ ነው አየሽ አይደለም አለችኝ ለጌታ ለኢየሱስ ክርስቶስ ክብር ይሁን እርሱ ጌታ ነው እና ምንድነው ምን ሰማሽ እኔ ስልኬን አያነሱም ስል ጋሼ ባጠቃላይ እግሩ መሄድ ጀምሯል በክራንች ይዞ እየተራመደ እንኳን ሊራመድ ማለት ነው ከተቀመጠበት እንኳን አይነሳም ነበር ኦ ኢየሱስ ክርስቶስ ጌታ ነው እና ዱዳ የነበረው ማፉ ተከፍቷል እንደ ድሮ ነው በስልክ ያወራኝ አለች አረ ለጌታ ተነሱ ቁሙና ጨብጭቡ ኦ ሆ ሆ ሆ ኢየሱስ ክርስቶስ ጌታ ነው my goodness እና ምንድነው እኔ አንድ ነገር ምነግርሽ አለችኝ እኔ ኢትዮጵያስ ከመመጣ ድረስ ጨንቆኛል እንደመጣው ቤተሰቦቼ ጋር አልሄድም አለችኝ ቀጥታ እሱ ጋር ሄጄ ጌታን ተቀብዬ ነው እኔ ወደ ቤተሰብ የምመለሰው ብላኛለች ኢየሱስ ክርስቶስ እና እግዚአብሔር ሰው እኔ አለችኝ ደሞ ትንታ መጥፎ የሚያስቸግር ትንታ ነበረብኝ እኔ እግዚአብሔር ሰው ሲጸልይ በዩቲዩብ ላይ እንደዚህ ጄን እየጫንኩ ስጸልይ ትንታም ለቆኛል ባለፈውም ተሰብሬ እግሬም በጣም ኃይለኛ ደረጃ ላይ ደርሼ ሐኪም ሁሉ ሄጄ አይሆንም ብለው ነበር እጄን እየጫንኩ ስጸልይ ብቻ እግሬም ድኗል ብላኛለች ስለዚህ እግዚአብሔርን አመስግኑልኝ የሚገርም እጥፍ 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 በረከት ነው ጌታቸው የገባው ኢየሱስ ክርስቶስ ደግ ቸር ጌታ ነው በረከትም በቅርበትም ይፈውሳል አሜን ብዙ የእስልምና እምነት ተከታዮች እዚህ የመጡ እየተፈወሱ ነጻ እየወጡ ነው አሜን እውነት ነው አዎ ጌታ ይባረክ ከተለያየ እምነት ያላችሁ ዛሬም ኢየሱስ ክርስቶስ አምላካችን መድኃኒታችንና ጌታችን ይፈውሳችኋል ወደ ጌታ ነው ተባረኩ እግዚአብሔር አምላክ ይባርካችሁ በኢየሱስም እግዚአብሔር አምላክ አንቺንም ይፈውሳል አጨብጭቡና ሸኝማት ጸልይልሻለሁ ጸልይላታለሁ ለጌታ ክብር ኢየሱስ ክርስቶስን አመስግኑ እግዚአብሔር ይባረክ ኢየሱስ ክርስቶስ በመንደር ላይ ሳለ አምኖን ይድኑ ለሚሹ ሁሉ እምነት ዘር ቀለም አልጠየቀም አንድ ቃል ብቻ ልትድን ትወዳለህን ሃይማኖቴ የሙስሊም ተከታይ ነኝ አባቴ በጣም ግማሽ ፓርቱን ፓራላይዝ አርጎት አዋሳ አላት የሆነ ሆስፒታል አስተኝተውት ነበር ከሚገርማቹ ነገር በጀርባው ነው የሚተኛው መንቀሳቀስ አይችልም ይሄ እንዳለ በቃ ፓራላይዝ ነው አይሰራም አፉም ዱዳ አርጎታል ደፍኖታል ማለት ነው እህት አለችኝ አረብ ሀገር የምትኖር በዩቲዩብ ቻናሉን ትከታተላለች ከዛ ደወለችልኝና ደብረዘይት የሚባል ሀገር አንድ ነብይ አለ በጣም በጣም ታሪክ ነው የሚሰራው እዛ ቤትና ቀጥ ብለሽ እዛ ሂጂ አለችኝ ባስጨናቂና ውጥርጥር ባለ መንገድ ውስጥ ሰው ሳይለይ ፍቅሩን በትንቢት ቃል ገለጠ አረብ ሀገር እህት ያላት ሴት አለች እቺ እህቴ መምጣት አልቻለችም የሚገርመው ነገር እሷ እንደላከችኝ ማለት ነው ከአረብ ሀገር እህትሽ በቴሌግራም ፎቶ የላከችልሽ ብሎ ሲለኝ በጣም ነው የደነገጥኩት በእውነት የዛሬ 15 ቀን አባቴ ጁማ ሊሰግድ ውዱ ሲያደርግ ከቀኝ ካቱ ፓራላይዝ ሆናፉ ማይናገርም ፎቶን ይዛጋለሰ የኔ አባቴ ከዛ ፓራላይዝ ሆነና ደወለችልኝና ለኔ አክራሪ ናቸው ቤተሰቦቼ ማለት ነው ይገሉሻልና ተደብቀሽ ደብረዘይት ሂጂ ብላ ብር አስገባችልኝ ቤተሰብ ሁሉ የታሰረበት ምክንያት አለ እሱ ጋር ቀጥ ብለሽ ሂጂ አለበለዚያ አባቴ አንድ ነገር ቢሆን ባንቺ ነውና ሂጂ ቀጥ ብለሽ እሱ ጋር ሂጂ አለችሽ እሱ ቤት ሂጂ ሌላ ቦታ እንዳትሄጂ አለች ሃይማኖት አንጠይቅም አይ ፕሮፌሳይ ኤንን ሙስሊም አባትሽን በኢየሱስም ከዚህ ከፓራሊሲስ ስፒሪት ተፈታ በኢየሱስም አሁንም አምነውና መዳንሽ ተለመጡ ሁሉ ዛሬ የፎስጁ እየሰራች ነው እኔም አመኘ ተቀብዬ ዘይት እጄ ተነስቼ ሄድኩኝ
አባቴን ዘይቱን አፉንም እንደ ኡነት እህቴ አረብ ሀገር እየተሰቃየች ነው ነብይ ደረሰ ጋር ሁሌ ትለኛለች የሷ አምላክ ኡነት አንተ ማርልኝ ብዬ አባሁትና እኔ ከቤት ወጥቼ ጠፋው የደወልኩ ጠይቃለሁ እቴ ደወለችልኝና ሉባባ ሰማሽ አለች ምንድነው ስላት የኛ ኢየሱስ እንደዚህ ነው አየሽ አይደለም አለች እንኳን ሊራመድ ማለት ነው ከተቀመጠበት እንኳን አይነሳም ነበር ጉዳ የነበረው ማፉ ተከፍቷል እንደ ድሮ ነው በስልክ ያወራኝ አለች እኔ ኢትዮጵያስ ከመመጣ ድረስ ጨንቆኛል እንደመጣው ቤተሰቦቼ ጋር አልሄድም አለች ቀጥታ እሱ ጋር ሄጄ ጌታን ተቀብዬ ነው እኔ ወደ ቤተሰብ የምመለሰው ብላኛለች ከተለያየ እምነት ያላችሁ ዛሬም ኢየሱስ ክርስቶስ አምላካችን መድኃኒታችንና ጌታችን ይፈውሳችኋል ወደ ጌታ ነው ተባረኩ አረብ ሀገር እህቴ ያላት ሴት አለች እቺ እህቴ መምጣት አልቻለችም ዛን ያለችው አረብ ሀገር ነው ያለችው እሺ እና ሁሌ ያንተን ቻናል ትከታተላለች እሺ ያንተን ቻናል ትከታተላለች ለኛ አትነግረንም እቺ ናት እቺ ናት አዎ አሃ ማለት እዛ ከሄደች 18 አመት ነው 18 አመት 18 አመት ነው እና ስትከታተል ስትከታተል መጨረሻ በቀደም የዛሬ 15 ቀን አባቴ ጁማ ሊሰግድ ውዱ ሲያደርግ ከቀኝ ፓርቱ እንትን አደረገው ፓራላይዝ ሆነ አፉ ማይናገርም ፎቶን ዘይጋላሰ የኔ አባት ከዛ ፓራላይዝ ሆነና ደወለችልኝና ለኔ አክራሪ ናቸው ቤተሰቦቼ ማለት ነው አንቺም እንደዛው አዎ ይገሉሻልና ተደብቀሽ ደብረዘይት ሂጂ ብላ ብር አስገባችልኝ ደብረዘይት ሄደሽ ምን ተደብቅሽ አሁን እኮ ወጣሽ እኮ በቃ ተደብቃ ግን ሚሊዮኖች ያያዩዋት ነው እሺ እና ደብረዘይት እሱ ጋር ሂጂና ቤተሰብ ሁሉ የታሰረበት ምክንያት አለ እሱ ጋር ቀጥ ብለሽ ሂጂ አለበለዚያ አባቴ አንድ ነገር ቢሆን አንቺ ባንቺ ነውና ሂጂ ቀጥ ብለሽ እሱ ጋር ሂጂ አለችሽ እሱ ቤት ሂጂ ሌላ ቦታ እንዳትሄጂ አለችሽ ባንቺ ነው አለችሽ ዋ 18 አመት ሆኖ እዛ 18 አመት ሆኖ ምንም የያዘችው ነገር የለም አንቺ እምነትሽ ምንድነው ሙስሊም ነኝ እኔ አዎ አባትሽ ሙስሊም ነው እኔ አባቴ ሙስሊም ነው እና እሱ ጋር ሂጂ አለችሽ እሱ ጋር ሂጂ ሌላ ቦታ እንዳትሄጂ ነግሬሻለሁ ሌላ ቦታ እንኳን ተሳስተሽ ብትሄጂ ቻናሉን በዩቲዩብ እከታተላለሁ አይሻለሁ ብለሽ አዎ አይሻለሁ አሃ ብትሄጂ እንኳን ተሳስተሽ አይሻለሁ ሌላ ቦታ መሄድ የለም ይኸው መጣለች በቃ ያልሻትን አድርሳለች ኦ በጌታ በኢየሱስ ክርስቶስም ስማ የእግዚአብሔር ቃል ሲናገር ሃይማኖትን ምናምን አይደለም ኢየሱስ ክርስቶስ እያየ ሲፈውስ የነበረው ልትድን ትወዳለህነ አዎ ካለ በል እምነትህ አድኖሃል we don't ask religion ሃይማኖት አንጠይቅም i prophesy ኤንን ሙስሊም አባትሽን በኢየሱስም ከዚህ ከፓራሊሲስ ስፒሪት በኢየሱስም ነፃ እንዲሆን ቃል አውጥቻለሁ አሜን ተፈታ በኢየሱስም የእግዚአብሔር ልጅ ኢየሱስ ክርስቶስ ፈውሶሃል አሜን አሜን ትያለሽ ነይ እዚህ ጋር እቺ አረብ ሀገር ያለችው እህትሽ እግዚአብሔር አምላክ እዛ ሆና ስትናገር አይቷት ነበርና እሱ ነው ከመሐከል ያወጣሽ አሜን ከዚህ ሁሉ ህዝብ መሃል አሜን ይሄ ስሙ ኢየሱስ ክርስቶስ ይባላል አሜን አሜን እርሱ ለዓለም ሁሉ ኃጢያት በመስቀል ላይ ተሰቅሏል በርሱ ያመነ የዘላለም ህይወት ይኖረዋል በምድር ደግሞ መቶ ጥፍ ይቀበላል ከርሱ ሌላ አዳኝ ወይም ጌታ የለም የተናገረሽ ቤተሰቦችሽን አሁን የፈታው እርሱ ኢየሱስ ነው አሜን ትያለሽ ጄኔጂ ያዛት እልልታ ጭብጨባ ለኢየሱስ ክብር ጂሰስ ኔ ፈታው በጌታ በኢየሱስ ክርስቶስም yes thank you jesus ጌታ ፈታት እሷን ራሷን እሷን ራሷን ፈታት ተነሺ ተፈተሻል እግዚአብሔር አምላክ ስሙ ይባረክ ደስ ያለው ሰው አለ ወይ